sevdesa karadan izgara fikri teyvayi varayi la fakaram bi moch mi zaman patto june bere yemi germen hullunum nemmayau fakarnu yaradani madet nachino andachino aradan dino andachino ne zabadalum andachino andaradan ji andachino kanna sawyellum andachino aiganyum nji andachino undi berkalal andachino martaradan ji andachino manu yetalal ኮፈስን ሲያጣ ማይጨንቀው ማብዝና ስልጣና ያስገርመው መንታረጊ ዋለሽ ባራዳ ልጃለም ቅንነት ይበዛላ መከን ወለለም ከሊያ ተረፈ ይውንለት ብሎ ለከሌ ሲሳካ ያደርግለት ብሎ ለማንኛውም ሰው የሚመኘው ጥሩ ጎረቤቱ መውደድ ፍቅር ነው ውድሩ ደግ ደጉን እንጂ አያውቅ ምቀኝነት ክፋትን አርቆ ሚኖር በቅንነት ይሄ ነው ትርጉሙ የአራዳ ልጅ ማለት እንደዚህ ነው አራዳ እንዲህ ነው እንደዚህ ነው ስሚ ዘመዴ እንደዚህ ነው ለሰው ይሞታል እንደዚህ ነው ካፈጠረ እንዴ እንደዚህ ነው አይገኝም እንጂ እንደዚህ ነው እንዲህ በቀላል እንደዚህ ነው ዳን ጂ እንደዚህ ነው ምኑ ይተላል ካራዳልሽ ጋራ ፍቅር ተይዋይ ወራይ ክፋት ምቀኝነት መቻውቅና ወሬናሉ ባልታ መቻውቅና ሲጠላም ሲወድም ፈለፊት ነው ያራዳል ማለት እንደዚህ ነው እንደዚህ ነው አራዳን ዲነው እንደዚህ ነው ዘበዳለም እንደዚህ ነው አንዳራዳል ጂ እንደዚህ ነው ቀና ሰው የለም እንደዚህ አይገኝም እንጂ እንደዚህ እንዲህ በቀላል እንደዚህ ነው መጣራዳ ልጅ እንደዚህ ነው ምኑ ይተላል በዚህ ክፉ ዘመን ስስት በበዛበት ሌባ ማፈልትቶ በሚጀነንበት የሐሰት ነቢያት እጅግ በበዙበት አረመኔው ደፋም አይነ ባለበት ሞትን ቆጥሮ ሕይወት ያከበረ እኔ ልሙት ብሎ ሌላ ሰው ያኖረ አምላኩን ተማምኖ መች ይፈራል ሞት በፈቃዱ አይተናል ያራዳን ሕይወት ለእኔ ማለት ትቶ ለእኛ ሚል ሲመጣ ራሱን ያሸነፈው ስስትን የረታ ፍቃዱን አብዛልን የላኛው ጌታ እንደዚህ ነው አራዳ እንዲህ ነው እንደዚህ ነው እኔ ዘበዳለም እንደዚህ ነው እንደ አራዳ ልጅ እንደዚህ ነው ቀና ሰው የለም እንደዚህ ነው አይገኝም እንጂ እንደዚህ ነው እንዲህ በቀላል እንደዚህ ነው መጣ አራዳ ልጅ እንደዚህ ነው ምኑ ይተላል ሰው ነው በማለት ማሰብ ጀምረው ሁሉንም የሰው ልጅ አንዳቆም ይቆጥረው ማንም ይሁን ማንም ብቻ ይሁን ጥሩ ከትም ይምጣ ከትም ብቻ ይሁን ጥሩ መቼ አስፈልግና ብሔርና ዘሩ ያራዳ ልጅ ላል ዋና ነገር ፍቅሩ የሚያመሳስለው አለ ብዙ ነገር ሕይወቱን ይሰጣል
ያመነበት ነገር አይደራደርም በእናትና ባገር እንደዚህ ነው አራዳም ዲነው እንደዚህ ነው ስሚን ዘመዴ እንደዚህ ነው ለሰው ይሞታል እንደዚህ ነው ካፈቀራንዴ እንደዚህ ነው አይገኝም እንጂ እንደዚህ ነው እንዲህ በቀላል እንደዚህ ነው መጣራዳ ልጅ እንደዚህ ነው ምኑ ይጠላል